ቲቪ በእኛ ኑሮ ፕሮግራም ተመልካች አድማጮቻችን እንኳን ወደ ፕሮግራማችን መጣችሁ እንላለሁን። የእኛ ኑሮ ፕሮግራም እንዴት እንኑር የሚል ነው። ስለዚህ እንዴት እንኑር በሚለው ላይ የተለያዩ ወጣቶች የተለያየ እድሜ ያላቸውን እንግዶችን ጋብዛለሁ። ዛሬ ሁለት ወጣት ልጆችን ጋብዣለሁ። ከየት እንደመጡ ነማን እንደሆኑ በማደርገው ቃለ ምልልስ ያስረዱናል ማለት ነው። ስለዚህ በየተራ ከዚህ ከዮዲት ጀምራለሁ። ዮዲት ማናት? የት ተወለደች? የት አደገች? የት ተማረች? አሁን ምን እየሰራች ነው ለሚለው ለአድማጮቻችን ራሽን እንድታስተዋውቂ ጋብዛለሁ ዮዲት። እሺ ዮዲት ጌታቸው እባላለሁ። ያደኩት በሰላም ህጻናት መንደር ድርጅት ውስጥ ነው። አሁን 23 አመቴ ነው። ግቢ ሰላም ስገባ 2 አመቴ ነበር። አሁን አድጌ በዴንታል ቴራፒስት ተመርቄያለሁ። መቅደስ? ስሜ መቅደስ ዳዊት ይባላል። በሰላም ህጻናት መንደር ውስጥ ነው ያደኩትኝ። ወደ ሰላም ህጻናት መንደር ስመጣ ልጅ ነበርኩኝ። አሁን እድሜ 22 ነው። በሆቴል ማኔጅመንት እና በምግብ ዝግጅት ተማሪ ነኝ። ሰላም ህጻናት ማሳደጊያን አድማጭ ተመልካቾቻችን ብዙዎቹ አያውቁትም እና በእናንተ አገላለጽ ሰላም እንዴት ትገልጾታላችሁ? መቼ ተመሰረተ? ምንድን ነው የሚሰራው? የት ነው ያለው ብትባሉ? ዮዲት፣ ሰላም በ86 ነው የተመሰረተው። እኔ ሰላምን የምገልጸው ማለት ልክ እንደ ቤቴ ነው። ሰላም ማለት አሁን ጨርሼ ወጥቻለሁ። በራሴ ተከራይቼ ነው የምኖረው፣ ግን ስቲል ሰላም ውስጥ ሰላም አካባቢ ነው ያለሁት። ምክንያቱም በቃ ቤቴ ስለሆነ ማለት ነው። እና በጣም ብዙ እውነታዎችን፣ ቁም ነገሮችን እና ብዙ ፈኖችን፣ ሁሉ ነገሮችን ያዩበት ቦታ ነው እና በጣም ደስተኛ ነኝ ሰላም ውስጥ በማደጌ። ሰላም በብዙ በልጆች ዙሪያ እድገት ላይ ነው የሚሰራው እና ለእኔ ሰላም እሷ እንዳለችው ቤቴ ነው፣ ቤተሰቤ ነው። ልክ ማንኛውም ሰው እንደሚኖረው እናት አባት እንዳለው ለእኔም ልክ እንደዛ እናት አባት ሆኖ አሳድጎኛል። ማንም ሰው ማግኘት ያለበትን ፍቅር ሰላም ውስጥ በማደጌ አግኝቻለሁኝ እና ለእኔ ሰላም ልክ እንደ ቤተሰብም ልክ እንደ ቤትም ነው። በጣም ጥሩ። እንዴት ነው የምትኖሩት? አያውቁም አሁን ውጭ ያሉት ሰዎች እንዴት እንደሚኖር። መደበኛ ቤት የሚኖር አኗኗር አለ፣ የህፃናት ማሳደጊያዎች ጋር ደግሞ የሚኖር አኗኗር አለ። ስለዚህ እንዴት ነው የምትኖሩት? በሰላም ውስጥ የነበረን አኗኗር በአንድ ቤት ውስጥ 12 ልጆች ሆነን ነው የምናድገው። በአንድ እናትና በአንድ አክስት ሆነን ነበር የምናድገው። ያው እንደ አባት የሚሆኑንም አሉ፣ ነገር ግን በአንድ እናትና በአንድ አክስት ነው የምንኖረው እና እንዴት ላይክ እንደ እህት እንደ ቤተሰብ ሆነን ነው እዛ ፋሚሊ ውስጥ የምንኖረው ማለት ነው እና ከልጅነት ጀምረን በዛ በሰላም ውስጥ በኬጂ በኤሌመንተሪ እና በሃይ ስኩል እና በፕሪፓራቶሪ ነው እዛ የምንማረው እና በእንደዛ ኑሮ ውስጥ ነው ያደግ ነው። በትምህርት እና በተማሪዎች መንፈስ በቤተሰብ መንፈስ ነው የምንኖረው። ውጭ ያለው ልጆች ልዩ ልዩ ነገር ያደርጋሉ። እናንተስ ጋር ለምሳሌ ከእናቶቻቸው እና ከአሳዳጊዎቻቸው ጋራ ገበያ ሄደው ገበያ እንዴት እንደሚገዛ ያውቃሉ? ግቢ ውስጥ ልዩ ልዩ ስራ ይሰራሉ? ምግብ ዝግጅትም ቢሆን ብዙ ነገሮች አድርገው ነው የሚኖሩት እና 12 ሆናቸው ስትኖሩ የየራሳቸው አልጋ አለ ብዬ ተስፋ አረጋለሁ። መመገብ በጋራ ይሁን በግል ብቻ ያንን ዝርዝር ለአድማጭ ተመልካቾቻችን ብትገልጹላቸው እንዲህ እንደሚኖር። ኦፍኮርስ አልጋ ለየግል ነው ያለን። ሁላችንም በየራሳችን መኝታ ላይ ነው የምናደርገው እና ምንድነው ወተን ገበያ እናደርጋለን። በፖኬት መኒ የሚባል አለ፣ በየወሩ የሚሰጠን የነበረ ይሰጠንና ወተን የተለያዩ ነገሮችን እንድንገዛ ማለት እንትኑን እንድናውቀው ገበያውን እንድናውቀው ይደረጋል። ስለዚህ እኛ ወተን የተለያዩ ነገሮችን እንገዛለን እናያለን እና በዛም ተምረንበታል። አሁን ስንወጣም ጠቅሞናል። ይሄ ገርልስ ሆም የሚባል ነገር አለ እና እዛው ራሳችንን ማስተዳደር እንችላለን፣ ምግባችንን እዛው ማብሰል እንችላለን እና
ትምርት ደሞ ጨርሰን ክረምት ክረምት ላይ የነበረ ሁኔታ ሁሉም ሰው የክረምት ስራ ነበር ማለት ምግብ ማብሰል የሚፈልግ ስዕል መሳል የሚፈልግ ሙዚቃ መማር የሚፈልግ ምናምንና በእንደዚህ አይነት ወደ ፋርመር መሄድ የሚፈልግ እና በእንደዚህ አይነት ሁላችንም ተሰማርተን የሚፈልገውን ነገር ማድረግ የምንፈልገውን ማወቅ ያለብን ነገሮች በዛም እኮ እንዲታወቅ ይደረግ ነበር። ልብስ ራሳችንን እናጦ ማለት ከልጅ ይሆነን እስከ 12 አመት በሰራተኛ ነው የሚታጠቡ። ከዛ በኋላ ግን ራሳችሁን እንድታውቁ በሚል ሁላችንም አደግስንል ራሳችን ማጠብ እንጀምራለን ማለት ነው። ለምሳሌ ዩኒፎርም የትምህርት ቤት ዩኒፎርማችንን ካልሲያችንን እኛ ራሳችን ነበር የምናጥበው የነበረው እና ትንሽ ደግሞ አደግስትል ሁሉ ነገርን ራስን ማጠብ ትጀምራለን ማለት ነው። የምትለብሰውንም ልብስ አንሶላህንም ሊሆን ይችላል ብርድ ልብሶችንም ራስ ታጠዋለ። ከዛን ወደ ገርልሶም ተሻገርና ደግሞ ምግብ ምንሰራው ራሳችን እንሆናለን። እንጀራ ምንጋግረውም እንደዛው ራሳችን እንሆናለን። ብዙ ነገር ብቻ ወደ ገርልሶም ስንሄድ እንማራለን ማለት ነው። እድሜያችንም ወደ 16 አካባቢ ሲሆን ወደ ገርልሶም ምንገባውና ብዙ ነገር እዛ ላይ እንማርበታለን እናያለን። እርስ በርስ ረብሻ ሲፈጠር ምን ይደረጋል? መቼም ቤተሰቡን ቢኮን ሁለት ልጅ ሊጣላ ይችላል፣ ሶስት ልጅ ሊጣላ ይችላል፣ ቡድን ሊመሰረት ይችላል። እንዴት ነው የወዲት ምን እንደዚህ ሲሆን ምን ይደረጋል? እንደዚህ ነገር ነበረ፣ ግን ያው በብዛት ብዙም አልነበረም፣ ግን ቅጣት አለ እና ማለት እንደዚህ የሚጎዳ ቅጣት ሳይሆን በትንሹ እንቀጣለን። ይህን ያህል በጣም የተጋነነ እንትን አልነበረም እኔ እስከማስታውሰው። ከመካከላቸው የከፋው ልጅ ሲፈጠር ምን ይሆናል? ምንድን ነው የሚደረገው? በተለያየ ምክንያት ሙዱ ደስተኛ ባይሆን መጫወት ባይፈልግ፣ እንግዲህ 12 ልጅ ብዙ ናቸው። ከ12ታችሁ ውስጥ እንደው ከሌላው ጋር መደባለቅ የሚያቆም ለየት ያለ ተከታታይ ባህሪ ቢገጥም ምንድን ነው የሚደረገው? ማን ነው ያንን የሚከታተለው? ያንን የሚከታተለው እናቶች ናቸው። ቅድም እንዳልኩትኝ እናቶችና አክስቶች ነው ያሉትኝ። እናቶች ኃላፊነቱን ይወስዱና ያ ሰው በእናቶች እንትን ቁጥጥር ካልሆነ በእነሱ ደረጃ ካልቻሉትኝ ወደ ማናጀሮች ይሄድና ያ ሰው እንዲመከር ይደረጋል፣ ማስጠንቀቂያ እንዲሰጠው ይደረጋል። ከዛም አልፎ በጣም ካስቸገረ በማናጀሮች የሚወሰን ውሳኔ አለ። እስከዚህ ድረስ ነው እሱ ዲሲፕሊን ሲያጎድልና ሲያጠፋ እንደዛ ሲደብረው እንዲሁ ዝም ብሎ ቢጠቅስ እንዲሁ ሆድ ቢብሳው እንደዛ። ያው 12 ነን ሁሉም ሰው ማለት በጊዜው ሊከፋ ይችላል፣ ግን ብዙ ሆነ ስታድግ የብዙ ሰው ማለት እንዴት ልበለ፣ እኔ አሁን የተለየ ባህሪ ቢኖረኝ እሷ መታ የኔ ጓደኛ ስለሆነች እኔን እንትን ትለኛለች። ምንድን ነው ጸባይን እንዳስተካክል ወይም ደግሞ ጥሩ እንትን እንዲኖረኝ ትመክረኛለች። እና በመመካከር ወይም ደግሞ እንደዚሁ የሆነ ነገር አሳይተናት እንደዚህ በደስታ የምናልፈው ነገር አለ። ብዙ ጊዜ ይናያል በጣም የሚጋነን ነገር እንትን ዲፕሬሽን ውስጥ ምናምን ነገር አንገባምኛ። ምክንያቱም ብዙ ጊዜያችንን የምናሳልፈው እንደዚህ በመጨዋወት አብሮ በመሆን ምናምን ስለሆነ ይህን ያለ እንትን ውስጥ የሚጨነቅ ሰው ያለ አይመስለኝም። እና እኔም አግ ስላላጋጠመኝ እንደዛ የለም። ቢኖርም በእንደዚህ ምክንያት ነው የምንፈታው፣ በጨዋታ ምናምን ይፈታል። ሲያማችሁ ምን ይደረጋል? ወዲያው ወደ ሐኪም ቤት ነው። ይሄ ሰላም ደስ የሚለው ትልቁ ነገር አሁን በጣም ቴኬር የሚያደርጉት ነገር አንድ ሰው ከታመመ ቶሎ ወደ ሆስፒታል ወደ ሐኪም ቤት እንዲሄድ ይደረጋል። ማለት ሰላም ክሊኒክ አለው የራሱ፣ ካልሆነ ወደ ሌላ ይኬዳል፣ በሪፈራል ይኬዳል፣ በሪፈራል። እንደው ከግቢ ውስጥ ምን ትዝታላችሁ? ጠንካራ ጎኑ ምንድን ነው? ሰላም ደካማ ጎኑ ምንድን ነው? ሊያሻሽል የሚገባው እንደው እያንዳንዳችሁ ሶስት ሶስት ተናገሩ ብትባሉ፣ ጠንካራ ጎኑ አንድ ሁለት ሶስት፣ የበለጠ ሊሻሻል የሚገባው አንድ ሁለት ሶስት ብትባሉ። ጠንካራ ጎኑ ልጆችን አስተምሮ ለቁም ነገር ያበቃል። ናው ጠንካራ ጎኑ ያሳድጋል፣ ያስተምራል፣ ልጆችን በስልጠና ጋር የያዝና ወደ ቁም ነገር ያደርሳል ነው። ሰላም ውስጥ አንድ በጣም የማደንቀው ነገርና ትልቁ ነገር ማለት አብዛኛው የአብዛኞቻችን ህይወት የቀየረው
ከክርስትናው ዓለም ውጪ ምንድነው ትሬሊንጎች ይሰጡ ነበር። አሁን ሰላም በከመውጣታችን በፊት ያለው ማለት ነው ውጪ ምን አይነት ነገር ይጠብቀናል ምናም የሚለውን ነገር ማለት ነው እያንዳንዱ የሚያስፈልገውን ነገር ይሄ ሴክሹአሊ ሴት ልጅ ምንድነው ማድረግ ያለባት ወንድ ልጅ ምንድነው ማድረግ ያለባቸው ምናምን የሚለውን ነገር ማለት ነው እና በትሬሊንግ ኮርሶች ይሰጡ ነበር እና እሱን ሁሉ ጊዜ እንደዛ በማድረጋቸው በጣም ድለኞችን በያስባሉ ሰላም በጣም ጠንካራ ጎኑ አንዱ ይሄ ነው። ስለዚህ ከግቢው በስንት አመታችሁ ነው ተወጣጡ? በ18 አመታችሁ የውጭ ኑሮ ከመለማመዳችሁ በፊት ቅድም ያልሽኝ ስልጠና ይሰጣል። ስልጠናው ምንድነው? ላይፍ ስኪል ትሬኒንግ ነው ምንድነው? በቃ የውጭውን ዓለም እንድትዘጋጁ ለማድረግ ምን ስልጠና ነው ትዝም ይላችሁ? ላይፍ ስኪል ትሬኒንግ እሱ አንደኛው ነው። ያው ይሄ ምንድነው ምግብ እንዴት ኩክ ማድረግ እንዳለብን ምናምን የሚለው ሰው ኦሬዲ ከመውጣታችን በፊት ያሉት ወራቶች ጋር ገርልሶን በሚባል ቤት ውስጥ ገብተን ተዘጋጅተን ነው የምንወጣው። ግን ውጪ ከሰው ጋር እንዴት ኮሙኒኬት ማድረግ እንዳለብን እና ብዙ ጊዜ ቤት ሰላም ውስጥ ስንሆን እርስ በርሳችንን ወይ ከስታፉ ጋር ወይ ከማኔጀሮች ጋር እና ደግሞ እናቶች ጋርና እርስ በርሳችን ነው ኮሙኒኬት ማድረግ የምንችለው እና ከውጪ ሰው ጋር ብዙ ግንኙነት አለበረን እና ያንን እንዴት ማድረግ እንዳለብን እና ደግሞ በደንብ ማስተዋወሰው ስለ ሴክሹዋል ነው እሱን ነበር በደንብ ማስተዋወሰው የተሰጠን ትሬኒንግ ማለት ነው። ራሳችሁን እንዴት መጠበቅ የሴትና የወንድ ልዩነት የሚገጥሟችሁን ሁኔታዎች እንዴት እንደምትቋቋሙ ስልጠና ይሰጣል። ችግርን እንዴት መፍታት እንዳለብን በቀላሉ ችግር በአንድ ጊዜ እንዴት ሲመጣ እንዴት የትኛውን ቶሎ አስፈላጊውን እንዴት ማስቀደም እንዳለብንና ተረጋግተን ብዙ ችግሮችን በአንድ ጊዜ እንዴት መፍታት እንዳለብን። እሺ አሁን ስትወጡ ለምሳሌ ቹቹ የየብቻ ነው ቤት የምትከራዩት ወይስ በግሩፕ ሆናችሁ እንዴት ነው የምትኖሩት? ለአድማጭ ተመልካቾቻችን እንዲገባቸው ስንወጣ በግሩፕ ነው የምንከራየው። ኑሮ ማለት ከሚሰጠን ከገንዘብ አንፃር ቀለል እንዲል ተብሎ በግሩፕ ነው የምንኖረው። ግን ብቻውን መኖር የሚፈልግ ሰውም ብቻውን መኖር ይችላል እና በግሩፕ ስንወጣ በግሩፕ እንከራያለን። ትምህርት ተምረን እስከምንጨርስ ድረስ ያ ግሩፕ አብሮ ይሆናል ማለት ነው እና ከዛም ሊቀጥል ይችላል በእርግጥ እና እንደዛ ነው። ስለዚህ ድርጅቱ የሚሰጣችሁ የኪስ ገንዘብ አለ፣ እሱን እንደገና ወደ በጀት ቀይራችሁ ትኖራላችሁ ማለት ነው። የቤት ክራይ፣ ምግብ ዝግጅት ያው ግቢ ውስጥ ሰልጥናችኋል፣ ውጭ ማብሰል ትጀምራላችሁ ማለት ነው። እንደዚህ የኖሩ ስኬታማ የሆኑ ብዙ ልጆች አሉ። ህብረተሰቡ ቢያቅ ስለ ህፃናት ማሳደጊያ ብዙ የሚባሉ ነገሮች አሉ፣ ከእውነታው የራቀ ሊሆን ይችላል። ስለዚህ ወደ ስኬት የተሸጋገሩ ልጆች አሉ ወይ? እንዲሁ በእናንተ እይታና ግምገማ የምትናገሩት ነገር ካለ? በጣም ብዙ ስኬታማ የሆኑ ልጆች አሉ። ሲጀመር በአንድ ቤተሰብ ውስጥ አንድ መልካም ሰው ይወጣል፣ አንድ ትንሽ በልሽት ያለ ሰው ይወጣል እና በሰላም ውስጥም እንደዛ ነው ያለው። ማለት በጣም ጥሩ የሆኑ ልጆች አሉ፣ በእንደዛው መልክ ደግሞ አሉ ከተቃራኒ የሚያስቸግሩ ልጆች አሉ። ነገር ግን ብዙ ጊዜ ሰላም ልጆች ለቁም ነገር እንዲበቃ ስለሚያደርግ በጣም ብዙ ልጆች በጥሩ ሁኔታ ላይ ያሉ ልጆች አሉ እና እኛም በእንደዛ ደረጃ ላይ ያለን ልጆች ነን። ከኛ በላይ የነበሩ
ግቢ ውስጥ እያለን የነበሩ ብዙ ለእኛ ምሳሌ ሞዴል የሚሆኑ ልጆችን እናውቃለን፣ ሴቶችም ወንዶችም ማለት ነው። እና ሰክሰስ ሳማ ቦታ ላይ በጣም የደረሱ እና ከወጣም በኋላ ራሱ ላይፋቸውን ሼር የሚያደርጉ በሆነ አጋጣሚ በሚቲንግ ምናምን አሉ። እና ብዙ በእንደዚህ አይነት ነገር ብዙ እንሰማለን፣ አይተናል። ስለዚህ ወጣው ለቁም ነገር ከየዩኒቨርሲቲው ተመርቀው ጥሩ ጥሩ ሁኔታ ላይ ደረሱ፣ ወደ ንግዱ ዓለም ገብተው ሳክሰስፉል የሆኑ ቢዝነስሜን አሉ። እነሱም ማህበር አላቸው አይደል? በማህበሩ ስብሰባ እየጠሩ እናንተ ውጭ ያላችሁትን የማበረታታት ስራ ይሰራሉ። ስለሱ ትንሽ ብትነግሩ። እንዴት ነው የሚንከባከባችሁ? ከወጣችሁ በኋላ ችግር ቢገጥማችሁ እነዚህ ከእናንተ ታላላቅ ወንድሞቻችሁ እና ታላላቅ እህቶቻችሁ ምን አይነት ሰፖርት ነው የምታገኙት? በሰላም ህጻናት መንደር ውስጥ ሁለት ማህበራቶች ተመስርተዋል። አንደኛው ፍሪ ሰላም ነው፣ አንደኛው ደግሞ ማሪ ሊዩስ ሮሽን የሚባል ማህበር አለ። ሁለቱም አላማቸው የሰላም ልጆችን ለቁም ነገር ማድረስ ነው እና እነዚህም ትልልቆቹ ማለት የፍሬ ሰላም ላይ ያሉት ማህበሮች ላይፋቸውን ወይም ደግሞ በገንዘብ ባላቸው ነገር ልጆች ያግዛሉ። ይሄም የማሪ ሉዊስ ማህበር የሚባለውም በእነሱ እድሜ ክልል ያሉት ማለት በወጣት እድሜ ክልል ያሉትን ልጆች በምን አይነት ሁኔታ የስራ እንትናቸውን ምንድን ነው የስራ ሁኔታቸውን ማስቀጠል አለባቸው፣ የትምህርት ሁኔታቸውን እንዴት ማስቀጠል አለባቸው፣ የኑሮ ደረጃቸውንስ እንዴት ማስተካከል አለባቸው በሚል ማህበሩ የተለያዩ ምክሮችን አገልግሎቶችንም ያደርጋል እና እርስ በርስም እንድንተጋገዝ እርስ በርስ ተገናኝተን ብዙ ነገሮችን እንድንማማር ያደርጋል እና የደከሙ ሰዎችንም ማለት በትምህርት ደረጃም ሊሆን ይችላል፣ በኢኮኖሚም ደረጃ ሊሆን ይችላል፣ ከኛ ማለት ካለው ነገር ወረድ ያሉትን ሰዎች ያግዛል። ይህም እንትን ፍሬ ሰላም የሚባለው ማህበርም ስራ ደረጃም ያበቃል እኛን ማለት ነው። እና ብዙ ከዚህ ማህበር ከሁለቱ ማህበር ልጆች የሰላም ልጆች እንዳይወርቁ የሰላም ልጆች ሌላ የተበላሸ ኑሮ እንዳይኖራቸው ሁለቱም ተግተው ይሰራሉ እና የሰላም ልጆችን ለቁም ነገር ማብቃት ነው የሁለቱ ማህበር። እና ከሁለቱም እንማርበታለንም ታላላቆቻችንም ስለሆኑም ያስተምሩናል። እነሱም ስለ ኢኮኖሚም ሊሆን ይችላል፣ ስለ ውጪ ስላለው ኢኮኖሚም ሊሆን ይችላል፣ ስለ ኑሮም ሊሆን ይችላል፣ ስለ ቢዝነስም ብቻ እኛም በምንማርበት መንገድ ያስተምሩናል። አንዳንድ ልጆች አሁን ለምሳሌ ትምህርት ከጨረስን በኋላ ኮሌጅ ወይም ዩኒቨርሲቲ ገብተን ከጨረስን በኋላ የስድስት ወር ጊዜ ይሰጠናል፣ ስራ መፈለጊያ ማለት ነው። ከዛ በኋላ የሰላም ብር ሰላም የሚደግፈን በብር ነበር እና ያ ሲቋረጥ በዛ ጊዜ ብዙ ስራ የማያገኝ ሰው አለ እና ደግሞ በጣም የሚጨነቅ ሰው፣ ተስፋ የሚቆርጥ ሰው ሊኖር ይችላል እና ዋናው በዛ ምክንያት ነበረ እና አብዛኞቻቸውም ወደ ሌላ ነገር ሊሄዱ የሚችሉት በዛ ምክንያት ነው እና ያንን ታስቦ ይሄ ድጋፍ ወይ ደግሞ ስራ ምንድን ነው ኮሚኒኬሽን መፍጠር ከሚታወቀው ሰው ጋር ታላላቆቻችን ስለሆኑ ብዙ ሰዎችን ያውቃሉ እና ሰውን ማገናኘት ምናምን እና የስራ እድል መፍጠር እና እስከዛው ደግሞ ስራ እስኪያገኝ በአስቤዛ በቤት ክራይ ምናምን ድጋፍ ማለት ነው እና እርስ በርስ ነው ድግግፉ ያለው እርዳታው ማለት ነው። በሀገራችን ውስጥ አሁን የልጆች ጉዳይ ቁጥር እየጨመረ ነው። ጎዳና ተዳዳሪዎች አሉ። ሰላም የተመሰረተው በድርቅ ምክንያት ወላጆቻቸውን ያጡ ህጻናትን ለመርዳት ተብሎ ነው የተጀመረው። አሁንም ቢሆን በአንዳንድ ምክንያቶች፣ በልዩ ልዩ ችግር ምክንያቶች በችግር ምክንያት በጦርነት ምክንያት አሁንም ብዙ ህጻናት ወላጆቻቸውን የሚያጡ አሉ። ሌላው ደግሞ ልጆቹ በትዳር ውስጥ ወላጆቻቸው በአግባቡ ስላልያዟቸውም ከአቅም በላይ በሆነ ልዩ ልዩ ምክንያት ብቻ ጎዳናም ይወጣሉ። ስለዚህ እናንተ የልጆች ጉዳይ ይገዳቸዋል ብዬ አስባለሁ እና ምን ይደረግ በአገር ደረጃ ምን ይሁን ትላላችሁ? የአንድ ጊዜ ጉዳይ አይደለም። አሁን እንደማውቀውም ሰላም ትላልቆች ስትወጡ ትናንሾች ይገባሉ፣ ይቀጥላል ድርጅቱ ባለው አቅም ልክ።
አገሪቱም ብዙ የህፃናት ማሳደጊያዎች አሉ። ሌላ የህፃናት ማሳደጊያ ጎብኝታችሁ ታውቃላችሁ? እኔ አላቅ። አንቺ አታውቂ? ዮዲት? እኔ አውቃለሁ። እሺ፣ እንዴት ነው? አንድ በደንብ ያወቅኳቸው ላቪን ኬር የሚባል እንትን አለ የእርዳታና በአመት ሶስት ጊዜ ለበዓል ይመተው እንትን ይሉናል እና በዛ ምክንያት በተለያዩ ቦታ የመንግስትም የግልም ያሉ በግልም የሚኖሩ ድርጅት ውስጥ ያሉትን ሰብስበው አንድ ላይ ፕሮግራም ማዘጋጀት ነው እና በዛ ምክንያት ነው የተዋወቅኳቸው ብዙዎቹን። እና ሰላምን አንደኛውም ራሱ ማመሰግነው በዛ ነው እና ከኛ በጣም በተቃራኒ የተለዩ ሁኔታ ውስጥ ያሉ አሉ። የእኛን እንኳን አይነት ተመሳሳይ እንኳን ብር እንኳን አጫፉ ጋር የሚደርስ ብር እንኳን የማያገኙ አሉ። እና አብዛኞቹ ያዩት ሁለት እንትን አይቻሉ በጣም ጥሩ ሁኔታ ውስጥ ያሉ ናቸው። እና ሴቶቹ ሁለቱ ድርጅቶች እና ሴቶቹም በእኛ እድሜ ያሉ ሴቶቹም ማለት እንደኛ ይለብሳሉ ጥሩ ናቸው። ያው ስታያቸው ግን የሚያወሩት ነገር ተስፋ የሚያስቆርጥ ነው። ማለት ይሄ ፊቸር የሚባለው ነገር የማይታያቸው አሉ። አጠቃላይ አዎ። እና ስለዚህ ላቬንድ ኬር አንድ ወር አንዱ ህጻናት ማሳደጊያ፣ የሌላ ጊዜ ደግሞ ሌላ ህጻናት ማሳደጊያ ፕሮግራም ያዘጋጅና በኢንስቲትዩሽናል ኬር ወይም በህጻናት ማሳደጊያ የምታድጉ ልጆች ዙራችሁ የማየት እድል ፈጥሯል ማለት ነው። እንደዛ ፍጥሯል። ብዙዎቻችን እንድንገናኝ አድርጓል ተመሳሳይ እና እንዶ ሄደሻ ታቂም እንደዚህ አይነት ድርጅቶችን ጎብኝቻ አላቅም፣ ግን ላቪንድ ኬር በሚያዘጋጀው ፕሮግራም ላይ እናገኛቸዋለን። እነዚህ ከሌላ ድርጅቶች የሚመጡት ነው እና ሳያቸው ማለት እንዴት ልንበለው እኛ የምናደርግበትና እነሱ የሚያደርጉበት ወይ አንድ ላይ ሆን ይችላል። በእርግጥ ግን ሰላም የተሻለ እኛን የተሻለ ቦታ እንድንሆን አድርጎናል ብዬ አስባለሁኝ፣ እነሱን ሳይ ማለት ነው። በእርግጥ ሌላ ድርጅቶች ምንድን ነው በፋይናንሻል ደረጃ ሊሆን ይችላል ምናምን አሩ ነው ብቻ በስነ ስርዓት እንትን ላይ ሊሉ ይችላሉ። ነገር ግን ሰላም ጥሩ ነው እንትን ላይ እኛን አድርሶናል ብዬ ገምታለሁ። የወደፊቱ ስጋቶቻችሁ ምንድን ነው? አሁን ሰላም ህጻናት መንደር ውስጥ የሚያድግና በወላጆቻቸው የሚያድጉ ልጆች አሉ አይደል? እና ከእነሱ ጋር የትምህርት ቤት ጓደኞቻቸው ኩዮቻቸው አሉ እና ራሳቸውን ስታነጻጽሩ በወላጁ የሚያድጉት ምን ይጎላቸዋል? ምንስ የተሻለ ሁኔታ አላቸው? በእናንተ አስተዳደግ ደግሞ ምን የሚጎል ነገር አለ ብላችሁ ታስባላችሁ? ንጽጽር ነው፣ ዝም ብሎ ንጽጽር ነው ወደ አእምሯቸው። ሁለተኛ እንድትመልሱልኝ የሚፈልገው ደግሞ ስለ ወደፊቱ ምን ታስባላችሁ? ወይም ህፃናት ማሳደጊያ ውስጥ የሚያድግ ልጅ ፍርሃቶች ምንድን ናቸው? ነገን ተስፋ ሲያረጉ ቅድም ስለ እንትን ስላላችሁት ነው። ሌላ ቦታ የሚያድጉ ልጆችን ስታዩ ስለ ወደፊት ተስፋ የቆረጡ አይነቶች ናቸው ስላላችሁ እና እዛ ላይ ትንሽ ይህን ፕሮግራም ብዙ የህፃናት ማሳደጊያ ድርጅቶችም ሆነ የመንግስት ኃላፊዎች ሊያዩት ይችላሉ ብዬ ገምቼ ነው። ምንድን ነው መልእክታቸው? ፍርሃቶች ምንድን ናቸው? ያው ይለያያል። ያው በቤተሰብ ማደግ እና በእንትን ማደግ በጣም ጎልቶ የታየኝ እኔ ስወጣ በራሴ ያዩት ግቢ ውስጥ ብዙ ለምሳሌ በለቅሶ አሁን ለቅሶ ላይ ብዙ ኤክስፒሪየንስ የለንም እኛ እና ውጪ ስንወጣ ለቅሶ ሰውን እንዴት ብሎ ማጽናናት እንዳለብን እኔ አላቅም። በእርግጠኝ አላቅም ነበር እንዴት ምን እንደሚባል ራሱ እስካሁን ያስፈራኛል ማለት ነው። እና ዝም ብለን ቁጭ ብለን ወይ እንወጣለን ወይ እንሂድ ወይ ደግሞ ዝም ብለን ልንስቅ እንችላለን፣ ግን ማለት ከልባችን አይደለም። ግን ያው እንዲሁ እንትኑ ሁኔታው ያደግንበት ሁኔታ ማለት ነው እዛ ውስጥ ብዙ ነገር ስላልተፈጠረ በእነዚህ አይነት መንገድ እና ይሄ የኮሚኒኬሽን ወይ ነው ከሰዎች ጋር እንዴት መግባባት ውጭ ካለው ሶሳይቲ ጋር እንዴት የምር መግባባት እንዳለብን ቋንቋቸው ምንድን ነው የእኛ ቋንቋ ምንድን ነው እና ስንወጣ በጣም ያየነው ነገር ቋንቋችን በጣም ይለያያል። አሁን እኔ ከሰላም ከወጣው 6 ዓመት ሆኖኛል። እንደውም አሁን ነው የለመድኩት በደንብ። አሁን ይሄ 2 ዓመቱን ነው በደንብ እየተለማመድኩ ትምህርት ቤትም ኮሌጅም በግሌ መሄድ ስጀምር ማለት ነው
እና ሰው አዝኖ የምር ሲጠይቀኝ እንደዚህ እንደዚህ ሆነ ነይ ንድለክሶ ቤት ምናምን ስባል ምንም አይመስለኝም ከነጭራሹ። እና እንደዚህ አይነት ነገሮች ሲፈጠሩ እና መሆን ያለበት ብዬ ማሰበው አሁን ግቢው ስናደርግ በአንድ እናት እና አክስት ኮነች ደግሞ ሴት ናት። እና መሆን ያለበት ብዬ ማሰበው እኔ በራሴ የወንድ ፊገር መሆን አለበት መኖር አለበት የአባት ፊገር ይጎላል አው ብዬ አስባለሁ። እንደዛ አንድ ባል አሁን ሆፕ የሚባል ድርጅት ሄጄ ነበር በላይ ጋር እና በጣም ደስ የሚል እንትን ያየሁት ካዩት ድርጅት ውስጥ ሆፕና ኤስኤስ በጣም ደስ ይላል የተሻለ ማለት ነው ያየሁት። እና እንደዛ አይቼ ነበርና እንደዛ ቢሁን ብዬ ለኛ ራሱ ተመኝቼ ነበር። ሲንስ አሁን በፊት በጣም ብዙ ልጆች አንድ ላይ ነበር እንትን የሚሉት አሁን ግን ሰላም ውስጥ 13 ልጅ አንድ ቤት ውስጥ 12 ልጅ አንድ ቤት ውስጥ እንደዛ እንደዛ ማለት ነው። እና ልክ እንደዛ ከሆነ አይቀር ያንድ ባልና ሚስት የሆኑ ያባትን ፊገር ወይም የእናት ፊገር ያላቸው እና ቢያቆስ ልጆቹ ብዬ እመኛለሁ። እና እሱም ቢያቆት ወደፊት ያለውን ነገር የሚያስረዳቸው ቀርቦ እና የእያንዳንዱ ልጅ ጸባይ እና ምን ውስጥ እንዳሉ ምናምን ኖቲስ የሚያደርጋቸው ሰው ያስፈልጋል። አሁን አንድ ላይ እንኖራለን ስንሳሳቅ ብቻ እንገናኛለን ግን የምር አንድ ሰው ዲፕሬሽን ውስጥ እንደሆነ ኖቲስ አናደርግም ብዙ ጊዜ። እና እሱ እንትን ይላል አለመነጋገራችን ውስጥ ያለውን ነገር ማለት ነው ይጎዳናል ብዬ አስባለሁ። አንድ ሰው ለጓደኛው ወይም ለትልቅ ሰው ማለት አቅርብ ያለው ሰው የምር የውስጡን መግለጽ አለበት ምን እየተሰማው እንዳለ መግለጽ አለበት ብዬ አስባለሁ። ግን ሰላም ውስጥ ብዙ እንደዛ የለም። ጀጆም ይጨምረው የሷን መልስ እየሰማው ጥያቄ ረስቷል። ጥያቄው አንድ ከወላጆቻቸው ከሚያርቁም ልዩነት አለ፣ ሁለት ደግሞ ሌሎች ድርጅቶች ካያቸዋቸው ጋራ ምን ይደረግ ለኢትዮጵያ ወጣቶች ለኢትዮጵያ ልጆች መንግስትም ማህበረሰቡም ምን ያድርግ ምን ጋፕ ተፈጠረ የሚል ነው። ዮዲት የተወሰነው መልሳልናለች አንቺ ብትጨምሪው ካለ። በአንድ ፋሚሊ ውስጥ ያለና በድርጅት ውስጥ ያለ ልጅ በጣም ልዩነት አለኝ። አሁን እኛ ጋር ምን ችግር አለ መሰለ ብዙ ጊዜ ያስተዋልኩት ነገርም ሰላምታ በፍጹም በቃ ማለት እኛ በጣም ከመላመዳችን የተነሳ ሊሆን ይችላል ሰላም አንባባል። ትልቅ ሰውም ቢመጣም የተለየ ሰው ቢመጣም ምንም ሰላም አንልም። በቃ ኖርማሊ ፍሬንድሊ ሁሌ ጊዜ ፍሬንድ ማለት እንደ ፍሬንድ ስለሆነ ሁላችንም እንተያየው ማንም ሰው ሲመጣ በቃ እንደዛ ነው ሰላም አንልም። እና ውጭ ወተን የተቸገር ነው እሱ ነው። አሁን በምንኖርበት ቤት ውስጥ ሰው በአግባቡ ሰላም አንልም። እና እንዴት አደራችሁ ሲባላችሁ እኛ ዝም እንላለን ለመመለስ ራሱ አንዳንድ ጊዜ እንትናለን። እና ብዙ እንትኖች አሁን እኔ በምኖርበት ቤት ውስጥ ትንሽ እንትን ይላሉ። ከዚህ በፊት ተከራይቼ የነበረው ቤት ውስጥ በዚህ ጉዳይ ትንሽ ተጋጭተን ነበረ። በሰላምታ ሰላማትኝም መንገድ ላይ ሳገኝሽ እኮ እኔ በግድ እየጠሯች ሰላም ልሽ ትለኝ ነበረ። እና በሰላምታ ብዙ ጊዜ በጣም እንቸገራለን፣ ሰላምታ ትንሽ ይጎለናል እንጂ ሌላው በፋሚሊ ቤት ውስጥ በሚኖረው እንትን ሰላም ውስጥም አለ ብዬ አምናለሁኝ። ማንኛውም ሰው የሚያገኘውን ፍቅር እኛም እናገኛለን በተዘዋዋሪ ማለት ነው። የአንድ እንትን የአባት ፍቅርን ባናቅም ቢያንስ የእናት ፍቅርና የአክስት ፍቅርን እናውቃለን። የእህትም የወንድሞችንም እንደዛው እናውቃለን። የአይነቱ ድርጅት አያስፈልግም የሚል አለ። አንዳንዱ ደግሞ ምርጫ ለሌላቸው ምን ይደረግ የሚል ደግሞ አለ። መቼም ለህፃናት ቢቻል በእናትና በአባታቸው እንዲያድጉ እንመኛለን ወይም መንግስትም ያበረታታል።
አለበለዚያ ከሁለት አንዱ ጋር እንዲኖሩ አለበለዚያ በዘመድ ቅፍ ውስጥ እንዲያርጉ ይፈልጋል። ያ ሁሉ አልሆን ሲል ግን ኢንስቲትዩሽናል ኬር አይቀሬ ይሆናል። እና ይሄን ነገር እንዴት ታዩታላችሁ? አንድ ሰው አሁን በድርጅት ውስጥ ባደገ ልጅ ጎልቶ ወጣ እንጂ እናትና አባቱ ቤት አድጎ ድርጅት ውስጥ ካደገ ልጅ ጋር ሲነጻጸር የባሰ ጥሩ ያልሆነ ልጅ ሆኖ የሚወጣ ሰው ሊኖር ይችላል። እና ደግሞ በተቃራኒው ደግሞ ድርጅት ውስጥ አድጎ በጣም ጥሩ ሁኔታ ውስጥ ማለት ሀገሩን እያገለገለ ህዝቡን እያገለገለ የራሱን ድርጅት እየተደረገለትን መልሶ እያደረገ አሁን አሉ እኛ ጋር ሁለት የማውቃቸው ሰላም ውስጥ ተረድተው መልሰው ለሌላ ሰው እየረዱ ያሉ ማለት ነው። ድርጅት ውስጥ ሌላ ወላጅ አልባ ማለት እናትና አባት የሌላቸውን ሰብስበው የሚረዱ ማለት ነው። እና ወላጅ አልባ የምቃወመው አገላለጽ ነው። ያለ ወላጅ የሚወለድ ወላጆቻቸውን በተለያየ ምክንያት ያጡ ብለን እንድንገልጻቸው ለአድማጭ ተመልካቾቻችን እንትን እንላለን። እና ብዙ ግን ሲናገሩ ወላጅ አልባ ይሏቸዋል። ከማርስ ወይ ከቬነስ አልመጡ እንኳን የተገኙት። እና ትክክለኛው አጠራር ወላጆቻቸውን በተለያየ ምክንያት ያጡ ብንል ይሻላል። እሺ። አዎ፣ እሱን በእርግጥ ቅድም ያልከው ላይ ልጀምር ነበር። በአጋጣሚ የሆነ ፕሮግራም ሄደን ከሰላም ውስጥ ካደገ ልጆች ጋር እና ልንዘምር ነው እና ምንድን ነው ፕሮግራሙን የሚያስተባብረው ሰው በድንገት ወላጅ አልባ ህጻናቶች በመካከላችን ይገኛሉ እና በጣም የሚያስደነግጥ ነበር ቃሉ ራሱ ማለት ነው። ይከብዳል። እኔ ራሱ ማለት ያስገርሙኝ ያለው ግን በጣም ያስደነግጣል ቃሉ እና ምን ብለን እንዘምሩላ ከዛ በኋላ ማለት ነው። እና ወላጅ አልባ ማለት በጣም ከባድ ቃል ነው ማለት ቤተሰብ በጥሩ ቤተሰብ ውስጥ እየኖረ ያለ ሰው ለምሳሌ እናትና አባቱ አለና ያው አያድርግ ለማንም አያድርስ እንደዚህ አይነት ነገር። የሆነ ቫኬሽን ላይ እየሄደን ድንገት በመኪና አደጋ በመኪና ግጭት ወላጆቹን ቢያጣና ልጁ እዛ መሀል ሆኖ ጥሩ ህይወት እየኖረ ነበር ከዛ በፊት። እና ልጁ ምንድነው የሚባለው? ወላጆቹን በተለያየ ምክንያት ሊያጣ ማንም ሰው በናቹራል በአደጋም ቤትም በናቹራል በአደጋ በአቅም ማጣት በአእምሮ ህመም በልዩ ችግር ብቻ እነዛን ልጆች ማሳደግ ሲያቅታቸው የሚያግዛቸው ሁኔታዎች አሉ። ወስዶ ከልጁ ጋር የሚያሳድጋቸው አለ። ጉድፍቻ ልዩ ልዩ አሬንጅመንቶች አሉ። እና ብቻ ያው ተግባብተናል። አድማጭ ተመልካቾች፣ ወላጅ አልባ የሚባል ሰው የለም። በወላጅ የተገኘ ነው። ግን በተለያየ ምክንያት ወላጆቻቸውን ያጡ ልጆች፣ በሞት ያጡ ሊሆን ይችላል፣ በአቅም ማጣት አብረው ሊያሳድጉ ያልቻሉ ሊሆን ይችላል። እሺ፣ ይቅርታ አቋረጥኩ። እንደዛ ሊመጣ ይችላል። ብቻ ግን ያው ፖይንቱ እንደዛ አይባልም ነው። እሱ ቃሉ ቢስተካከልልን ደስ ይለናል። እኔ አንድ ማቀው ኬዝ ወንዲራድ ትምህርት ቤት ብዙዎቻቸው የእናንተ ሃይስኩል 11ኛ እና 12ኛ ማስተማር ሳይጀምሩ ወንዲራድ ይላኩ ነበር እና ከዛ ሁሉ ወደ 40 ተማሪ አንድ የሰላም ህፃናት መንደር ልጅ ከሌላ ልጅ ጋር ከተጣላ ሰላሞች በጠበጡ ይህን ትምህርት ቤት ሲባል ይባላል ብለው ልጆች ነግረውኝ ያውቃሉ። እና ይሄ የማጠቃለል እይታስ ገጥሟቸው ያውቃሉ? ሰላም አይበጠብጥም፣ ድርጅት ነው። የሰላም ልጆች በጠበጡ ደግሞ አይባልም፣ ማጋነን ነው። አንድ ልጅ ከተጣላ በቃ እሱ ነው ዲስፕሊን የሚደረገው። ህብረተሰቡ እንዴት ነው የሚያያቸው? ህብረተሰቡ እስከ ቅርብ ጊዜ ድረስ በመጥፎ ሁኔታ ነበር ሰላምን የሚያየው ማለት ነው። ልጆች ከዚህ በፊት የነበሩት ልጆች በፈጠሩት ሁኔታ ማለት ነው። ማለት ሰው ይጣላል እኮ ግን ይቅርታ ማለትም አለ። ግን ሁል ጊዜ እየተጣላ ከሆነ እርግጥ ነው ያ ስም ሁሌ በዛ ነው የምትታወቀው። እና ብዙ ጊዜ ብዙ እንትኖች ተማሪዎች ይጣላሉ እዛ አካባቢ ጋር እና ምንም እንትን ቢባል በቃ ቀጥታ የሚመጣው ሰላም ትምህርት ቤት ነው። እና ሰላም ማሳደጊያ ውስጥ ነው የሰላም ልጆች ናቸው ተብሎ ነው የሚታወቀው ማለት ነው። እና ማህበረሰቡም በቃ በዛ ስም ስለለመደ እኛ እንቸግራለን። ወተን ራሱ ቤት ስንፈልግ የሰላም ልጆች ናቸው እየተባለ ራሱ ይጠየቃል። እና ከዚህ በፊት በተፈጠረው እንትን ማለት ነው እስከ ቅርብ ጊዜ ነው። ከዚህ በፊት ራሱ አንድ እኔ ልከራይበት የሄድኩበት ቤት ራሱ የሰላም ልጅ ናችሁ ተብለን ተጠይቀናል። እና አዎ ስንል አንፈልግም ነው ያሉ።
በነበረው ከዚህ በፊት በነበረው ሁኔታ ማለት ነው አበገጠም እና ብዙ ሰው መጥፎ ጸባይ ኮሊ ኖሮ ይችላል ግን ያንን ደግሞ ህብረተሰቡ ማስተካከል ሊኖርበት ይገባል ምክንያቱም በድርጅት ውስጥ ነው ያደግነው አንድ ሰው ነው ቴክ ኬር የሚያደርግ ቤተሰብ ሲሆን ግን ብዙ ሰው ያይካል አክስቴ ያይካል አጎቴ ያይካል እህቴ ያይካል ምናምን እና ይሄ የህብረተሰቡም ኃላፊነት ሊሆን ይገባል ብዬ ነው የማስበው ቢቻል ብቻ ማለት ነው ግን ያልሆነምና ሁሉ ጊዜ እንወቀሳል በአንድ ሰው እንትን ሰላም ይወቀሳል በህብረት ማለት ነው እና ትንሽ ይሄ ነገር ማህበረሰቡ ላይ ችግር ነበረ ቢቻል ቢያስተካክሉ ጥሩ ነበረ እንደዚህ ባይሉ ጥሩ ነበረ ማስተካከል የሚቻል ነገር ስለሆነ ማለት ነው ይሄ የሚገጥም ነገር ነው እና እንደዛ ነው ባለፈው ፕሮግራም ላይ አንድ ሳይኮሎጂስት መጥቶ ጣልቃ የሚገቡ አስቸጋሪ ዘመዶች ምን እናደርግ ስንል ቀስቀሽና ተንኳሽ ብለን ነው በስነ ልቦና መድባቸው እና ቀስቀሹ እንግዲህ ክፉ ከተናገረ በቃ ተናገረ ምንም ለናረጋው አንችልም በቃ አየር ላይ ወጣ ተባለ ሰማነው መልሳችን ላይ ነው መቆጣጠር የሚገባን የሚል ነው አድማጭ ተመልካቾቻችን ይሄንን ጉዳይ የሰማችሁ ይመስለኛል ህብረተሰቡ ውስጥ የተገኙ ልጆችን ቢቻል እንደ ልጅ አርጎ ማሳደግ እንጂ ቤት ክራይ ላይ የሰላም ናቸው የምንድናቸው ብሎ መቼም ዲስክሪሚኔት ማድረግ አድሮ ማድረግ በህግም የሚያስጠይቅ ይመስለኛል። ጥቂት ያስቸገሩ ልጆች ካሉ ከዛ በኋላ የሚመጡትን ሁሉ በዛ ስም ማየት ተገቢ እንዳልሆነ ለማሳሰብ ነው። ይሄ ደግሞ ሁሉም ጋር የሚገጥም አይደለም አልፎ አልፎ የሚገጥም ነው። ህብረተሰቡም ያሻሽላል ብዬ አስባለሁ። መጨመሪው ነገር አለ ይወዲት? አዎ እሷ ጋር ማለል ጋር ዲስክሪሚኔሽን ጋር አዎ በርግጥ አሁን ያለውበት ቤት ሶስተኛ ቤታችን ነው ዞረም ማለት ነው። የኛ ደግሞ በጣም እንትን የሚለው ሰላም አካባቢ ነው መከራየት የምፈልገው ቤት እዛው ለምን እዛው አካባቢ ማለት ነው ጥሩ ለመሄድ እዛው እንትን ለማለት ማለት ነው። ያው ቤት መራቅ አትችልም ከዛ ማለት ነው። እና አሁን ያለንበት ቤት ሶስተኛ ቤታችን ላይ ያለን አሁን በጣም ደስ የሚል ማለት አከራዮቹም በጣም ነው የሚወዱን በጣም ነው የሚንከባከቡን እና እንደዚህ አይነትም ሰዎች አሉ የሚቀበሉ ማለት ነው። ስለዚህ ማጠቃለል ሁሉ ጊዜ ችግር አለ ማጠቃለል ችግር ነው። እሺ ስራ ፍለጋ እንዴት ነው የምታገኙት? ስራ ፍለጋ አሁን የመጣው ነገር ሶሻል ወርከሮች አሉ ሰላም ውስጥ የተመደቡ ስቴት ኬስ ሶሻል ወርከሮች ግቢ ውስጥ ካሉ ምን ምን እገዛ ነው የሚያደርጉላችሁ? ግራማንገርሽ ከዛ ወከስራ አፈረ ማፈለግ ጋር ታያይዋለሽ? እኔ ፐርሰናሊ እኔ በነበርኩበት ውስጥ ሰላም የነበሩ ሶሻል ወርከሮች በጣም ነበረ ደስ የሚሉት መቀጠራቱ እንደውም ያኔ አላቀም ነበር ግን አሁን ሳስበው በጣም አስፈልጊ ነበር። አሁን እኔ 10ኛ ክፍል በጣም የደከምኩበትና ሰው እናቶች እንኳን ኖቲስ የማያረጉት እና ያሉን ነገር ውስጥ ገብቼ ነበር እና አንድ አለች ሶሻል ወርከር ተቀጠረች እና እሷ ናት ካውንስሊንግ አድርጋ በጣም ብዙ ነገሮች ከዛ ነገር ውስጥ እንደወጣ ያረገች እና በዛ ነገር በጣም ጠቅሟል። ያኔ ጥቅሙ አልታየንም ነበር በጣም ግን እና አርባርብ ደግሞ ጌት ቱጌዘር አይነት ነገር ፕሮግራም ነበር ያው ከትምህርት ቤት በኋላ እና ፈን እናረጋለን ሁሉም በየቤቱ ያሉ ልጆች ይሰበሰባሉ እና በጣም ብዙ ጥቅሞችን በደንብ እንተዋወቅ እርስ በርሳችን ደግሞ አድርገውናል እና የላይ ሰላም ሁለት ነው ያለው ሰላም አንድና ሰላም ሁለት ይባላል እና ከነሱ ጋር ደግሞ ተቀላቅለን ብዙ ፕሮግራሞችን አድርገናል እና ተውቅም አድርገናል እና በጣም ትልቅ ፋሚሊ ነው ያለን። እሺ ምንጨምረው አለ ስለ ሶሻል ወርከርስ? አዎ ሶሻል ወርከሮች በጣም ለኛ ጠቅመውናል። በምን ደረጃ ካልን አንደኛ በትምህርት ደረጃ አቬሬጅ በጣም ያዩ ሽልማቶችን እኛ እንድንበረታታ ሽልማቶችን ያዘጋጁልናል የተለያዩ ፕሮግራሞችን አዘጋጅተው በዛ ፕሮግራም ላይ ምንድነው እንድንተዋወቅና ላይፍ ሼር ላይፍ ሼሪንግን እንድንካፈል አድርገውናል። አሁን ላይ ደግሞ ያሉት ሶሻል ወርከሮች ለልጆች በጣም በብዙ ነገር ይተጋሉ በተለይ አስተማሪ በማስቀጠር ልጆች በትምህርት እንዳይደክሙ አስተማሪ በማስቀጠር የተለያየ ተጨማሪ ነገር በማድረግ ልጆችን ያግዟቸዋል በካውንስሊንግ ያግዟቸዋል በሚያስፈልጋቸው ነገር ያግዟቸዋል። ሴቶች በሆነ ነገር እገዛ ቢያስፈልጉ ሴት ካውንስሊንግ ሴት ሶሻል ወርከሮች ስላሉ እነሱ ጋር ሄደው የፈለጉትን ነገር አማክረው
ይተጋገዛሉ ማለት ነው። እና ይሄን ያለው እንተናቸው በጣም ብዙ ነገር አግዘውናል ሶሻል ወርከሮች እና በዚህ እናበረታታቸዋለን። የመጨረሻው ጥያቄ የዜግነት ኃላፊነት አለባችሁ እና እንደማንኛውም ኢትዮጵያዊ የዜግነት ግዴታችሁ እንዴት መወጣት አለብን ብለን ታስባላችሁ? የመጣሁበትን አውቃለሁ ወደ ድርጅቱ እና ለእኔ የላይፍ ፖይንቱ ጎሉ ዋናው ያው እትዬ ፀሐይ ይህን ሁላ ልጅ በእሷ ምክንያት ነው ይውላ ይሆን እና ለራሴ በልቼ ለራሴ ጠጥቼ ራሴን ሴቭ ብቻ ማድረግ አልፈልግም እና የተደረገልኝም በሙሉ መልሼ ለሰው ማድረግ እፈልጋለሁ። ፖይንቱና የኔ ዋናው ፍላጎቴ አላማዬ እሱ ነው እና እንደ ዜግነት ግዴታ ብዙ ማለት እንደ ችግሮች እንዲፈጠሩ አንፈልግም፣ ግን ከተፈጠረ እንደዚህ አይነት ነገሮች ላይ ብንሳተፍና በረዳ በጣም ደስ ይለኛል። የኔ የዜግነት ብዙ የዜግነት ግዴታዎች ይጠበቁብኛል። አክቹሊ ብዙ ነገር የተደረገልኝ ልጅ ነኝ። ስለዚህ እንደ ዜጋም እኔ በእኔ ሁኔታ ያሉት ልጆች ለእነሱም ማድረግ አለብኝ ብዬ ነው ያስባለሁኝ። እና ከተደረገል አንጻርም ግዴታ ማድረግ አለብህ ብዬ ነው እኔ የማምነው። ማለት አንድ ሰው ሁል ጊዜ ተቀባይ መሆን የለበት ማለት ሁል ጊዜ ማለት የሆነ ሰዓት ላይ ማድረግ አለበት እና የኔ ዜግነትም እንዲሆን ፈል በቃ በዛ ነገር ላይ ለልጆች ለኔ እንደተደረገልኝ ለሌላ ልጆችም ማድረግ ነው የምፈልገው። እኔ የምጨምረው አሁን የሰላም ስለ በዚህ አጋጣሚ ይመጣልኝ አንዳንድ ሳስበው ከሰላምን ባልቀላቀል ኖሮ በጣም የተሻለ ህይወትም ላይኖረኝ ይችላል አይኖረኝም። እና የተሻለ ህይወት በጣም እንደዚህ ሌላ ማሰብ ራሱ ያቅተኛል፣ ሰላም ውስጥ ማለት ነው። በጣም የነበረኝ ደስታና ያለኝ አክብሮት ትልቅ ነው ለሰላም። እና በዚህ አጋጣሚ በጣም ላመሰግነው ፈልጋለሁ ሰላም። ያው ሰላሞች ምስጋናውን ተቀበሉ። ልጆች ደስተኛ መሆናቸው መስክረዋል። ወይዘሮ ፀሐይ የሰላም ህጻናት መንደርን የመሰረተች ነች። በሌላ ፕሮግራም ላይ አካተን ስለ እሷ እንነግራቸዋለን። አድማጭ ተመልካቾቻችን ዛሬ እንዴት እንኑር የሚል የእኛ ኑሮ ፕሮግራም ላይ እንዴት እንኑር የሚል ፕሮግራም ነው። ስለዚህ በተለያየ እድሜ ያሉ እንግዶችን ጋብዤ እንዴት እንኑር የሚለውን ነው። ስለዚህ በወላጆቻቸው ጋር የሚያድጉ ብቻ ሳይሆን ወላጆቻቸውን በተለያየ ምክንያት ያጡ ልጆች እንዴት እየኖሩ እንደሆነ ከሁለቱ ልጆቻችን የሰማን ይመስለኛል እና ጠቃሚ ነገርም የተረዳችሁ ይመስለኛል። ብዙ ሳክሰስፉል የሆኑ ልጆች እንደወጡ እናውቃለን። ወላጆቻቸውም ደግሞ አጥተው በልዩ ልዩ ስቃይ ውስጥ ያላቸው ልጆች ሁኔታዎች ተመቻችተው እንደነዚህ እንክብካቤ ታገኛላችሁ ብዬ ተስፋ አደርጋለሁ። ከወዲሁ ግን ተስፋ መቁረጥና ወደ አልባሌ ነገር ወደ ተለያየ ሱስ ከመሄድ ይልቅ በአስቸጋሪ ሁኔታ ውስጥ ብትሆኑም በዚህ ውስጥ ታታሪ ሆናችሁ ጠንክራችሁ ሰርታችሁ ትምህርት ተኮር ሆናችሁ ወደ ቁም ነገር ትደርሳላችሁ ብዬ አስባለሁ። በአድማጭ ተመልካቾች ስም መቅደስንና የወዲትን እናመሰግናለን። አድማጭ ተመልካቾቻችን ድርጅቱን በመጎብኘት ከነዚህ ወጣቶች በታች ያሉትን ህጻናት ኢንተርቪው አድርገን ቃለ መጠይቅ አቅርበን አድገው ደግሞ ትልቅ ኢንቨስተር የሆኑ ሰክሰስፉል የሆኑ ከዚህ ድርጅት የወጡትንም ጋብዘን እናስተዋውቃቸዋለን። ለዛሬው እግዚአብሔር ይስጥልን፣ እናመሰግናለን።